Idal gena sto gerak engun arak fo madrasu lal karagunaftno lai bajo sion fano ትዝታ የሰው ልጆች ከኖርን ካለፈን በኋላ ያለፍንባቸው መንገዶች ግራስ ያጋቡን የምናልፈባቸው መንገዶች ሲጨላልሙብን ወደ ኋላ ያለፍንባቸው መንገዶች በመቃኛት እንመክራለን። ምንድነው ዝጋ ያደረሰኝ? ምንድነው ዝጋ ይሄንን ነገር ሊያጋጥመኝ የቻለበት ምክንያት ምንድነው ብለን ታሪካችንን ወደ ኋላ ለማየት እንመክርባቸው ግዚያቶች አሉ። Our memories የኛ ትውስታዎች የኛ ትዝታዎች መጨረሻ ለሄደን ሄደን መንገድ ለመጨረሻችን ላይ ስንደርስ ያሉን አንድ አንድ ሀብት ምን ቆጥራቸው ነገሮች ናቸው ወይም ደግሞ እንደ ጥፋት ምን ቆጥራቸው ነገሮች ሊሆኑ ይችላሉ። ሙዚቃው ላይ ያለው ካራክተር ያለበትን ህይወት ቃኝቶ ያለፈበትን መንገድ አይቶ ራሱን ሲፈትሽ ያሳለፋቸው መንገዶች was they were not pleasant ሚያስደስቱ አልነበሩም፣ ደስተኛ የሚያርጉት አልነበሩም፣ ህይወቱን ዳባከነ ይገባዋል።